Şampinyon. Uğurlum beti derece şili. Şili Leyla. Leyla simli derece şili. Ama bak ya kakar. Ne tara çamanım tadarik. Minna dedes. Enti yeni dedes. Şimdi argis. Şimdi de sürpriz mi tarayacak? Çipsi sahur. Lidati dar suadli. Nandim metu. Arçaçu hallo ve açıyorsun. Arçaçu hallo. Atı da gizli zahur lıfı beynine. Arçaçu hallo. Şi. Min min dinem gizli zahur lıfı. Çipsi. Leylas. One chips. Açı afiçaşın kaç? Eşi Leylas. Çöz. Ben de kastoru şalal dedi. Kimde? Açı kaç chips uçunca? Leyla mı dedi kızarlış? Mı dedi kızarlış? Mı dedi kızarlış? Çama. Çama. Çama da kastoru şu? Mı neyle çama? Ya. Ben çöz. Kuağı kaç metal var? Şi Leylas. Kamiz. Şi Leylas. Kamiz. Şi. Ta yamin. Avcı. Aun finyon bezi kara gülüşallow. Kaza bu hala malana. Amnesti finyay dara gülüşall. Kaza. Happy birthday. Te yu yibbalal. Ne yapsıray met alu. Ne kıdısti met alu. ሌላስ ሌላ የሚመጣ ልጅ ማን አለ? እነ ላምሮቴ ይመጣሉ፣ እነ በለጠ ይመጣሉ። አንቺ ምንድን ነው የገዛሽላቸው? ምንድን ትሰጫቸው? ይዛን ሙዝ ትሰጫቸዋለሽ። ከዛስ አንቺ ቋቀጭ ነው የምትይው። ሌላስ ሌላስ ያ ምን ከችብስ ውጭ እና ሌላ ቋቀጭ ከሚባለው ሌላ ምን ታደርጊያለሽ? ምን ታደርጊያለሽ? አሁን በዚህ ጋር ይሁንልሽ? የቱ ጋር ይሁንልሽ? አሁን ፊኛው ሁሉም ቤት ይደረግልሽ እንዴ? እሺ ሌላስ? ሌላስ ምን ይደረግልሽ? ጫማው በቃ ያካካል ነው። ነጠላ ጫማ ነው የምታደርጊው? ምን አናደደሽ? አንተ አናደሽኝ። እንቲ የኔ ልጅ እሺ ምን አድርጊሽ? እሺ ሌላስ? ፊትሽን ወደዚህ አድርገሽ። እሺ ስንት አመትሽ ነው አሁን? ሁለት። እንዲ ሁለትን ጨረሽ እኮ። አንድ። ሶስት። ሶስት። ሶስት እንዴት ናቸው? ሶስት ብቻ። ምን አይነት ናቸው? ሶስት ቁጥር እንዴት ናቸው? አታውቂያት? እንደዚህ አለች። እስቲ እንዴት አለችሽ? እንደዚህ እኮ ሶስት እኮ እንደሱ ነው። አሀ ይቺ አንድ ናት፣ ይቺ ሁለት ናት፣ ይቺ ሶስት ናት። ያ ማለት ሶስት አመትሽ ነው። እንዴት ነው ሶስት? እንደሱ ሳይሆን አንድ ሁለት ሶስት ነው የሚባለው። አሁን ሄርሞንም እኮ ልደቷ ነው። ይዛቃ ሄርሞንም አዲሱን ቀሚሷን ትለብሳለች፣ አዲሱን ካልሲዋን ታጠልቃለች። አንቺማ ጫማ ነው ቋቀጭ የሚለውን ካልሲ በቋቋ ጫማ ካልሲ አበስ ገበርኩ። ሌላስ? ሌላ ቆይ ዳቦ ይጋገርልሻል? ዳቦ ይቅር ይቅር ያስጠላል። እሺ ኬኩ ግን ይሁን፣ ኬኩ ብቻ። ሱሪ ልበሽ እባክሽ፣ እንደሱ ሁኚ። ቀሚሱ ይቅር፣ ቀሚሱ ይቅር። እንቢ። ለምን? እንቢዮ። እኔ ምንም ቀሚስ የለኝም። ታዲያ? እንቢዮ፣ እንቢዮ። ታዲያ ለልደትሽ ማንኛው ይሆንልሽ? ዘልይ ይደዛልኝ። ሌላ አዲስ? ማርያም፣ ማርያም። እሺ ሌላስ? ሄርሞን ማርዬ፣ አንተ ብቻ አታወራም አይደል?
ምን አለኝ እስቲ? እዚህ የኔ ልጅ እዚህ የኔ ልጅ። ታዲያ አሁን እንዴት ይሻለ? ታዲያ አሁን እንትናችሁ ምንድን ነው? ነው ጨዋታው አሁን ሀሳባችሁ ምንድን ነው? ማማ እሺ፣ ና በቃ ና፣ የኔ ልጅ ና፣ ና አለን አለኝ። ና ና በሉ በቃ ውድ ተመልካቾቼ፣ ለልደቴ እንገናኝ። ቻው ባያቸው። ቻው እልፍ በይ። ለልደቴ እንድመጡ እሺ፣ እሺ። ቻው ባባይ። ባባይ። ሌላስ? ሌላስ? እሺ፣ ተይ። ምን ይዘውልሽ ሽንጦ? ና ምን ይዘውልሽ ሽንጦ? ምን መጣች? ምን እየሰራሽ ነው? ምን እየሰራሽ ነበር? ልደትሽ መቼ ነው? እንዴ ዛሬ አይደለም፣ አርብ ነው የሚባለው። ልደትሽ ዛሬ ነው? የት አለ አቢቲዩ ታዲያ? እሺ ሌላስ? ማን የሚገዛልሽ ግን ይህን ሁሉ? አባትሽ ማነው ነው እንዴ? ለየርሞንስ ታዲያ ማን ይገዛላት ብለሽ ነው? ቁጭ በይ እስኪ አልቅሽ። ዋ ዋ እያት አለቀሰች፣ አለቀሰች። እሺ ና ና ና ና አለቀሰች፣ አለቀሰች፣ አለቀሰች። ታያት ማርዬን አቤት ሳሜት ምጣ አቤት ሄርሞን ጠቀፈች፣ ጠቀፈች ተስ ልጅ ሄርሞን ነይ ነይ ነይ፣ አሜን ትንጣ ነይ፣ አሜን ሄርሞን የለችም? አለች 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 አለች። የት ልጅ ነው? የት ልጅ ነው? ስነ ስርዓት ዋ